ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ማንኛውንም ክሪፕቶ ከረንሲ የምንጠቀምበት ዋሌት ልክ እንደ ባንክ ማለት ነው የምንልክበት ለሰዎች የምንቀበልበት ምርጥ ዋሌት እንዴት እንደምንከፍት አሳያችኋለሁ። ለዚህ ቻናል ቪዲዮ መለቃቸው አሪፍ ከሆኑ የምትወዳቸው ከሆኑ ላይክ ሼር ሰብስክራይብ አድርጉ አበረታቱኝ። እንግዲህ ወደ ፕሌይ ስቶር ትሄዱና ፕሌይ ስቶር አፕሊኬሽን ወይ ደግሞ ጎግል ላይ ትሄዱና ትረስት ዋሌት ብላችሁ ሰርች ታደርጋላችሁ። ትረስት ዋሌት እንግዲህ በጣም ምርጥ አፕሊኬሽን ነው። እንደምታዩት ትረስት ዋሌት ይሄንን ይመስላል። ከ10 ሚሊዮን በላይ ሰዎች ያወረዱት ነው። እኔ አውርጄዋለሁ። እናንተ ደግሞ ኢንስታል ነው የሚላችሁ ኢንስታል አድርጉት። ትንሽ ድምጽ አይሰማም፣ ትንሽ ጉንፋን ይዞ ነው። ነው ኦፕን ነው የምለው። ትንሽ ጥቁር ሊወድባችሁ ይችላል ስከፍት ምናምን ነገር ማለት ነው። ምክንያቱ ደግሞ በጣም እንትን ሴክሬት ስለሆነ ነው። ሴክሬት ስለሆነ ያን ያክል ላያሳያችሁ ይችላል አንዳንድ ቦታ ላይ እና ክሬት ዋሌት ትሉታላችሁ። እዚች ጋር ትታያለች ክሬት ዋሌት ከታያለች። ክሬት ኤኒ ዋሌት ትሉታላችሁ። ከዛ እዚህ ጋር እችን ታበራላችሁ። እችን ታበሩና ኮኔክት ትሉታላችሁ። በዛ በራው ኮኔክት አልኩት። እዚህ ጋር ፓስወርዳችሁን ታስገባላችሁ። እኔ አስገብቻለሁ። ኦኬ ሻርፕ ባክአፕ እያለ ነው። እዚህ ባክአፕ ማኑዋል ምትለዋን እቺን ትነካላችሁ። እንግዲህ እቺን እንደነካችሁት እንደዚህ ይመጣላችኋል። አዛ እነዚህን ሶስቱን እናበራና ክሊክ እናደርግና ኮኔክት እንለዋለን። አዛ እቺን ኮፒ አድርገን እንይዛታለን። እቺን ማለት ነው። እቺን ኮፒ እናደርግና አሁን በነገራችን ላይ ጥቁር ሊሆን ይችላል እናንተ ጋር ላይታይ ይችላል። እኔ ጋር ደግሞ እየታየኝ ስለሆነ እቺ ወለሽ ከ1 እስከ 12 ቁጥር የሆነ የሚመጣላችሁ አለ ኮዳችሁ ማለት ነው። እሱን ኮፒ ታደርጋላችሁ። ኮፒ የምትላለች ታይ ኮፒ ታደርጉና ትወጡና ኖት መጻፊያ ላይ ወይም ሜሴጅ ላይ በቃ የምትሉት ማትረሱት ቦታ ላይ ለምሳሌ እኔ ኖት መጻፊያ ላይ አልረሳም። ኖት መጻፊያ ላይ ሄድኩኝ። አሁን ለምሳሌ አዲስ ኖት መጻፊያ እንትን ልበልና እዚች ጋር አምጥቼ አስቀምጥኳት። እዛ ሴቭ አድርጉትና ተመለስኩኝ ወደ ትረስት ዋሌት። ወደ ትረስት ዋሌት ተመለስኩኝ። እየከፈተልኝ ነው። ኮፒ አደረኩኝ። እንግዲህ አዲስ ደግሞ ሌላ ሰጥቶኛል። ሶሪ ኦኬ ሴቭ አደረኩ። እዛ ኮንቲኒው እለዋለሁ። እዛ ይሄንን ቅደም ተከተሉን ተከትላችሁ ያንን እያያችሁ ማስገባት ማለት ነው። አሁን መጀመሪያው ሪሜን ኔቭ የሚል አለ። ቅደም ተከተሉን ተከትላችሁ እዚህ ጋር ታስገባላችሁ። የመጀመሪያው ሪሜን ከሆነ ሪሜን አዛ በቃ ያለውን ቁጥር ከመጀመሪያው አድርጋችሁ አዛ መነካካት ማለት ነው። አዛ ኔቭ ነው አዛ ሲምቦል ነው አዛ ስሊፕ ነው ፔጅ እየጨረስኩ ነው። እንግዲህ ትንሽ ቀርቶኛል ማለት ነው።
እንደምታዩት ዶን እያለኝ ነው። እናንተ ጋር ላይታይ ይችላል፣ ጥቁር ሊሆን ይችላል። እዚህ ጋር ግን ዶን እያለኝ ነው። ከታይ እንግዲህ ዶን ትሉታላችሁ። ከታይ ዶን የሚል አለ። ዶን ትሉታላችሁ። ክሬቲንግ ዋሌት እያለ ነው፣ እየከፈተልህ ነው እያለኝ ነው። ኦኬ እዚች ጋር የኤክስ ምልክት አለች። እሷን ንኳቲ። መቆየት ከፈለጋችሁ መቆየት ትችላላችሁ፣ ግን ኤክሷን ንኳት። ዘመመለስ ኢኔብል ትሉታላችሁ። ዲፖዚት ኖቲፊኬሽን የሚላለ። ኦኬ እንደምታዩት ከፍቶልኛል ማለት ነው። አሁን ቢኤንቢ፣ ኢቴሪየም፣ ላይትኮይን በጣም ብዙ ቶከኖችን እዚህ ጋር እናበራለን ማለት ነው። እነ ላይትኮይን ብዙ ክሪፕቶ ከረንሲዎች አሉ። አዲስ እንትን ያሉ እንዳለ ክሪፕቶ ከረንሲ ነው። እንደምታዩት በጣም ብዙ ክሪፕቶ ከረንሲ አለ። በጣም ብዙ ስለሆነ ሁሉ ማብራት አይቻልም፣ ከባድ ነው። እዚህ ጋር አሁን ላይትኮይን አለ። ላይትኮይን አሁን ልኬል ሞክረው፣ ወደ ላይትኮይን ልኬል ሞክር። የሆነች ላይትኮይን ነበረች የሚላክ ከሆነ እንግዲህ ማውጣት የሚቻል ከሆነ እዛ ላይ አውጥቼ ላሳያችሁ ማለት ነው። አሁን እዚህ ጋር ለመላክ ሰንድ የምትሉት። አሁን ግን ዜሮ ላይትኮይን አዲስ የተከፈተ ስለሆነ ምንም የለኝም። አሁን ሪሲቭ የምትለው አነክቼ ላሳያችሁ። ሪሲቭ አድርጉት። እዚህ ጋር ኮፒ ትሉታላችሁ። እዚች ጋር ኮፒ ታድርጉና ወደ ሰራውበት ዌብሳይት ልሄድ። እንደምታዩት ወደ ላይትኮይን መጥቻለሁ። እዚህ ጋር ዊዝድሮዋል ብዬ ላሳያችሁ። የቅድማን ኮፒ ያደረኳትን እዚህ ጋር ፔስት ላታለሁ። እዛ ኮንቲኒው እለዋለሁ። ከዛ ኮንቲኒው ስለው እንደምታዩት እሺ ሊሚት ያለኝ ነው። እዛ ዊዝድሮዋል እለዋለሁ። እንግዲህ ሰክሰስፉል ካለኝ ተልኳል ማለት ነው። እንደምታዩት በተሳካ ሁኔታ ልከዋል እያለኝ ነው። ይህን ኦንላይን ስራ መስራት የምትፈልጉ ከሆነ በጣም ቀላል ነው። አንድ የነካውት ይኸው እንግዲህ አንድ እንደነካውት ይህንን ኦንላይን ስራ አንድ እንደነካውት ማይን ያደረገልኝ ነው። ማይነር ነው። አሁን 0.5 ላይትኮይን አለኝ። 0.5 ማለት ደግሞ ግማሽ ማለት ነው። እንግዲህ ላይትኮይን ላይ ገብቼ ትረስት ዋሌት ላይ ገብቼ ላሳያችሁ። ማይን የምትፈልጉ ከሆነ ይሄን ማይን ማድረግ በጣም ቀላል ነው፣ አሳያችኋለሁ። ያን ያክል ብዙ አይሰጥም እንጂ አሁን $93 ላይ ነው ያለ። ያን ማይን አሁን ነው ወደ $50 ላይ ነው ያለኝ ማለት ነው። እስካሁን እንግዲህ ገንዘቡ አልተላከም። ካሁን በፊት ነው ያወጣችበት አውቃለሁ። ይሄ በተሳካ ሁኔታ ይልካል። ትንሽ ሰዓታትን ሊፈጅ ይችላል እንጂ በተሳካ ሁኔታ እንደሚልክ ነው ያውቃለሁ። እዚህ ጋር እንግዲህ ገብቶልሃል እያለኝ ነው በኖቲፊኬሽን መልክ። እዚህ ጋር ነው ያልገባው። እዚህ ጋር እንግዲህ ሰርች አድርገን እናየዋለን። እንደምታዩት በተሳካ ሁኔታ ገብቶልኛል። መለስ ብዬ ልየውና ሰርች ያደርገልኝ አይደለም። እንደምታዩት ገብቷል። 0.0001 የላኩት ምንም ዶላር አይደለም። ዝም ብዬ ለመሞከር ያክል ስለሆነ እንደምታዩት ገብቶልኛል። ኮምፕሊትድ እንደምታዩት አሁን ነው የገባልኝ። እና በዚህ መልኩ መክፈት ትችላላችሁ። መላክ ከፈልጋችሁም ሰንድ ብላችሁ አስገብታችሁ መላክ ነው። በጣም ቀላል ነው እና ሁላችሁንም ክፈቱና በዚህ ነው የምንጠረቀመው። እንግዲህ ለወደፊት የምንሰራውን ብዙ ነገር አሳያችኋለሁ። ቢኤንቢ አለ፣ በጣም ብዙ ነገር አለ። እሱን በዚህ ነው የምናጠራቅመው
እንግዲህ ከኔ ጋር አብረን እንሰራለን ለወደፊት። ሰብስክራይብ አድርጉኝ፣ ላይክ አድርጉኝ፣ ሼር አድርጉልኝ፣ ላይክ አድርጉልኝ፣ ሰብስክራይብ አድርጉልኝ። ቪዲዮውን አይታችሁ ብቻ ዝም አትበሉ። እኔ እናንተ ማመስገናችሁን ማቀው በዛ ነውና ትንሽ ጉንፋን ስለያዘኝ በጣም ይቅርታ ጠይቃለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ለወደፊቱ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እላለሁ። ቻው።